የህወሀት አምባገንነት ትግላችን አጭርና መራራ ነው ድላችንም የማይቀር ነው በማለት ከጀመረው ጦርነት በተለየ መንገድ ትግሉን ጀምሯል አጭር ነበር ያለው ሂደትም ማለቂያ ወደሌለው ሸለቆነትና ምስቅልቅልነት ተሸጋግሯል የትግራይ ህዝብን አንዴ በረሃብ አንዴ በትግል እያስጨረሰም አሁንም ሂደቱን ቀጥሎበታል ዛሬም ተስፋ ባለመቁጠር ድላችን የማይቀር ነው ያለ ነው የህወሀት አንባገነን መሪዎች ማጭበርበርና ውንጀላ የለመዱ ናቸው ልክ እንደ ኤፕሪል አራቱ ህዳር በፊት ጥልቅ ተሀድሶ እንዲደረግ ጥሪ ሲያቀርቡም ቆይተዋል እውነት የእውነት ተሀድሶ ወይስ የማጨበርበር ሌላ የአንባገንነት ድርጊት ግን በቅርበት ምና ይሆናል አሰልጣኝ ኤርሚያስ ተወልደ ወይም ቴሎ በኤርትራ ብሔራዊ ፌዴሬሽን ከ23 ዓመት በታች ብሔራዊ ቡድን አሰልጣኝ በመሆን ተሾሟል። በቅርቡ የዓለም ምግብ ፕሮግራም ና የአሜሪካ ተራዶ ድርጅት ዩስአይዲ ለኢትዮጵያ የሚያቀርቡትን ሰብዊ ድጋፍ ለጊዜው መቅታታቸውን ማሳወቃቸው ይታወቃል ከዚሁ ጋር በተያያዘም ተጨማሪ ዘገባለን ወደ በኋላ እንመለስበታለን በኦነግ ታግተው ከ50 ብር በላይ የተጠየቁ ሼፌሮች ገንዘብ እየተሰበሰበ ነው ተባለ። ፑቲን የዋግነር አመፅ የሀገር ክደት ነው አሉ የሩሲያ ዋግነር ኩባንያ የበላይ ዲሜትሪ ፕሪቭጎቭዚን ከባድ ወንጀል ምርመራ ሊደረግባቸው ነው ተባለም የተወደዳችሁና የተከበራችሁ ውዴ ቻናላችን ቤተሰቦች እነዚህንና ሌሎች አዳዲስ ሰበር ዜናዎችን ከሀገር ውስጥና ከውጭ ያሰናድተናል ቻናላችንን ላይክ ሰብስክራይብ ሽር ያደረጋችሁ ቤተሰብ በመሆን እንድትከታተሉን በአክብሮት እንጋብዛለን በኦነግ ሸኔ ከ ሚሊዮን ብር በላይ ለተጠየቁ ሾፌሮች ገንዘብ የተሰበሰበ ነው ተባለ። ከአምስት ቀን በፊት በኦሮሚያ ክልል ሰሜን ሸዋ ዞን ኩዩ ወረዳ ገርበ ጉረቻ ከተማ አካባቢ ለታገቱ ከ50 በላይ ሾፌሮች እገታውን የፈጸሙት የኦነግ ሸኔ ታጣቂዎች የጠየቁት ከ50 ሚሊዮን ብር በላይ ህዝቡ እየሰበሰበ መሆኑን ከምስራቅ ጎዳም ዞን አስተዳደር ፖሊስ መምሪያ መናገራቸው ተሰምቷል በዚህም የደብረ ማርቆስ ደንበጫ መካከል አማንኤል ከተማ ላይ የታገቱ ሾፌሮች ይለቀቁልን በሚል ለሶስት ቀናት ያህል መንገድ ተዘግቶ እንደነበረ የጠቀሰው ይኸው መረጃም መፍትሄ ባለመገኘቱ የታጋጆቹ ቤተሰቦች በየቦታው ጨርቅ አንጥፈው የተጠየቁትን ገንዘብ በመለምን ላይ ናቸው ተብሏል እኛም ግራ ገብቶናል ያሉት አንድ የስራ ሃላፊ አብዛኞቹ ሸፌሮች የታገቱት ከዚህ አካባቢ ስለሆነ ህዝቡ ልጆቻችን ይፈቱልን በማለት መንገድ ተዘግቶ ነበረ ካሉ በኋላም ህግና መንግስት ባለበት ሀገር ሰው ታግቶ በሚሊዮን ክፈሉ እየተባለ ነው አጣርታችሁ ለመንግስት ይፋ አድርጉ የሚሰማ ካለ ሲሉ ተደምጠዋል አክለውም ከታገቱት ውስጥ እድል ቀንቶት ለአንድ ሰው አንድ ሚሊዮን ከፍሎ የሚለቀቃለ አልፎ አልፎ እየከፈሉ እየተለቀቁ ነው ከፍሎም ያልተለቀቃለ ብለዋል ከ50 በላይ ሾፌሮች ታግተው ከ50 ሚሊዮን ብር በላይ ነው የተጠየቅ ነው ያሉት የስራ ኃላፊው በኑሮ ውድነት ምንም የሌለው ድሃ ልጆቹን ለማትረፍ በየቦታው ጫርቃ አንጥፎ እየለመነ ነው የሚመለከተው አመራር ማብራሪያ ይስጥ ሲሉም ጠይቀዋል በቅርቡ የዓለም ምግብ ፕሮግራም እና የአሜሪካ ተራዶ ድርጅት አይዲ ለኢትዮጵያ የሚያቀርቡትን ሰብአዊ ድጋፍ ለጊዜው መግታታቸውን ማሳወቃቸው ይታወሳል ከዚሁ ጋር በተገናኘ መንግስት ከአጋር አካላቱ ጋር በጋራ በመሆን የአሰራር ክፍተት አለባቸው የተባሉትን ለመፈተሽ ማሻሻያ ለማድረግ እና ህገወጥ ተግባራትም ተፈጽመው ከተገኙ አጣርቶ ገርምጃ ለመውሰድ ዝግጁ መሆኑን አሳውቋል ይህንንም ተከትሎ በአደጋ ስጋት ስራ አመራር ኮሚሽን መሪነት ከጉዳዩ ጋር ቀጥታ ግንኙነት ያላቸው ተቋማት ተወካዮችና የአሜሪካ ተራዶ ድርጅት ዩስአይዲ ባለሙያዎችን ያካተተ የጋራ የቴክኒክ ኮሚቴ ተዋቅሮ በዘርፉ የአሰራር ማሻሻ የሚያስፈልጋቸውን መለየትና የመፍትሄ ሀሳቦችንም ማመላከት ጀምሯል አስቸኳይ ሰብዊ ድጋፍ ለሚያስፈልጋቸው ዜጎች ተገቢ ድጋፍ እንዲደርሳቸው ማድረግ መንግስት ከፍተኛ ትኩረት የሰጠው አጀንዳ መሆኑም ይታወቃል በዚህ ሂደት ውስጥ የህግ በላይነትንም ለማስፈን ህገወጥ ድርጊት ውስጥ ተሳትፎ የተገኙ ግለሰቦችን ለህግ ሲያቀርብና ሰፊ ክትትልም ሲያደርግ ቆይቷል መንግስት ተጠያቂነትን የማስፈን ተግባሩን አሁንም በሰፊው አጠናክሮ ይቀጥልበታል ተብሏል የጋራ ኮሚቴው በአስቸኳይ ሰብአዊ ድጋፍ በሴፍቲኔት ኔት መርሃ ግብርና በስደተኞች የሰብአዊ ድጋፍ አቅርቦትና ስርጭት ላይ ነው ትኩረቱን አድርጎ እየመከረ የሚገኘው እስካሁን መልካም ውጤቶች የተገኘባቸው ምክክሮችን አካሂዷል ከመንግስትና ከአጋር አካላቱ የተውጣጡ የስራ ኃላፊዎችና ባለሙያዎች እየተሳተፉበት የሚገኘው የጋራ ቴክኒክ ኮሚቴ የደረሰበትን ውጤት በቅርቡ ይፋ የሚያደርግ ይሆናል ፑቲን የዋግነር አመፅ የሀገር ክደት ነው አሉ ዋግነር ተዋጊዎቼ በሩሲያ ጦር የአየር ጥቃት ተገለዋል በሚል በሩሲያ የጦር ጀነራሎች ላይ የአመፃ ጥሪ ማስተላለፉ ይታወሳል የሩሲያው ፕሬዚዳንት ቪላዲሚር ፑቲን የዋግነር ቅጥረኛ ቡድንን በሀገር ክደት ከሰዋል ፑቲን ከጥቂት ሰዓታት በፊት በቀጥታ በቴሌቪዥን ባስተላለፉት መልእክት ዋግነር የጦር አዋጅ ማወጁን ኮንነዋል ድርጊቱ የሀገር ክደት ወንጀል ያሉት ፕሬዚዳንቱ የዋግነር ተዋጊዎች በሩሲያ መከላከያ ኃይል ላይ እንዳይተኩሱ አሳስበዋል በሩሲያ መከላከያ ጦር የሚነሳ የትኛውም አካል እርምጃ ይወሰድበታል ሲሉም ነው በአስቸኳይ መግለጫቸው ያስጠነቀቁት ሩሲያን ለመጠበቅ የትኛውም እርምጃ ውስዳል ያሉት ፕሬዚዳንት ፑቲን በሮስቶቭ ያለው ሁኔታ ላለመረጋጋት ሲባል ወሳኝ እርምጃ ይወሰዳል ብለዋል ዋግነር ከዩክሬን ወደ ሩሲያ ገብቶ በሮስቶቭ ከተማ የሚገኙ ወታደራዊ ማዝሪያዎችን መቆጣጠሩ የቡድኑ መሪ ይቭግኒ ፕሪጎቭዥን ትላንት ምሽት መናገራቸው ይታወሳል በከተማዋ ታንኮችን ማስገባቱንና የመንግስት ተቋማትን መክበቡን የሚያሳይ ምስልም ተለቋል ዛሬ ጠዋትም የሩሲያ መከላከያ ሚኒስትር ሰርጌ ሾኩ ፊት ለፊት ወጥተው ካላናገሩን ወደ ሞስኮ እንዘልቅበታለን ሲል መዛቱን ሮይተርስ ዘግቧል በዩክሬን ለወራት ተዋግቶ የባክሙት ከተማ ነጻ ያወጣው የዋግነር ቡድን የሩሲያ መከላከያ ኃይል በቄ የጦር መሳሪያና ተተኳሽ ድጋፍ አላደረገኝልኝም በሚል ሲከሰው ቆይቷል የሩሲያ መከላከያ ኃይል በበኩሉ ቡድኑ ይህን ወቀሳም ሆነ ትላንትና ዋግነር ያቀረበው የተዋጊዎች ተገድለውብኝ ያልክስ ውድቅ አድርጎታል እልቂቱ ከመፈጠሩ በፊትም የዋግነር መሪው እጅ እንዲሰጥ ና ተዋጊዎቹም ከሩሲያ መከላከያ ኃይል ጋር ግጭት ውስጥ ከመግባት እንዲታቀቡ ጥሪ ቀርቦላቸዋል የሩሲያ ዋግነር ኩባንያ የበላይ ኃላፊ ዲሜትሪ ከባድ የወንጀል ምርመራ ሊደረግባቸው ነው ተባለ የክሬምሊን ሹሞች እንደሚያዙትም መታወቁ ተሰምቷል ፕሮዝጊን የወንጀል ምርመራ የተከፈተባቸው በሩሲያ በትጥቅ የታገዘ አመፅ ለማካሄድ ሙከራ አድርገዋል ተብለው እንደሆነም የህንዱ አውትሉክ ጽፏል ዋግነሮች በደቡባዊ ሩሲያ የሚገኘው የሩሲያ ጦር ማዘዣ ለመያዝ ሙከራ ማድረጋቸው ተነግሯል የዋግነር ኩባንያ በምስራቃዊ ዩክሬን ተዋጊዎቹን ካሳለፈ ቆይቷል ፕሪጎዚን የሩሲያ ጦር በዩክሬን በሚገኝ ይዞታችን ላይ የሮኬት ጥቃት ሊያደርስ ነበረ በተለይም አገሪቱ የመከላከያ ሚኒስተር ላይ ክስ አሰምተዋል በትጥቅ የተደገፈው መፅ ሊያደርጉ ነበር መባላቸውን አስተባብለዋል ፕሮግዚን ከቅርብ ወራት ወዲህ በሩሲያ ጦርና በዋግነር ኩባንያ መካከል ውዝግቡ እየተባባሰ መምጣቱ ተነግሯል የዋግነር የበላይ ኃላፊ የሆኑት ዲሜትሪ ፕሮግዚን የሩሲያ ፕሬዚዳንት ቭላዲሚር ፑቲን ነኛ ወዳጅ ተደርገው ሲቆጠሩ መቆየታቸውን ዘገባው አስታውሷል በሞስኮ ጥብቅ ጸጥታ ጥበቃ እየተደረገ ነው ተብሏል ከዚሁ ጋር በተያዘ ፑቲን የዋግነር አመፅ የሀገር ክደት ነው ብለዋል ዋግነር ግሩፕ በኖርቬጅ ከተማ የሚገኘው ወታደራዊ ጣቢያዎችን መቆጣጠሩን ገለጸ ቡድኑ ትላንት ምሽት በሮስቶቭ ከገባ በኋላ ሰዎች እንዳይንቀሳቀሱ መንገድ መዝጋቱንና የአመፅ ማስተላለፉ ይታወሳል በሮኔቭ ከተማም ዛሬ ማለዳ ውጊያ እንደነበረ የሚያሳዩ ምስሎች ቢወጡም ከተማ በዋግነር ቁጥጥር ስር መውደቋ ማረጋገጥ አልተቻለም ብሏል ሮይተርስ የሩሲያ አየር ኃይልም ከእነዚህ ከተሞች ውስጥ ወደ ሞስኮ በርካታ ተሽከርካሪዎች ለመንቀሳቀስ በሞከሩ የዋግነር ተዋጊዎች ላይ እርምጃ መወሰዱ ተገልጿል የዋግነር ቡድን መሪው ይቬግኒ ፕሪጎቭዥን ተዋጊዎቹ በሩሲያ መከላከያ ኃይሎች መሪ ላይ እርምጃ እንዲወስዱ ማዘዙን ተከትሎም በደቡባዊ ሩሲያ ውጥረት ነግሷል የሩሲያው ፕሬዝዳንት ቪላዲሚር ፑቲንም በሀገር ክደት የከሰሱት ዋግነር ላይ ፈጣን እርምጃ መውሰድ የሀገራቸውን ሎያላይነት የሚያጸና መሆኑን ተናግረዋል ባቤ ፕሬዚዳንት ምርጫ ላይ እጩዎች 20 ዶላር እንዲከፍሉ ተጠየቁ በደቡብ አፍሪካዊቷ ዊቷ ዙምባቤ የፊታችን ናሀሴ ፕሬዚዳንት ምርጫ ለማካሄድ ቀንቆርጣለች በዚህ ምርጫ ላይ ሀገሪቱን በፕሬዚዳንትነት ለመምራት እጩ ሆነው ለቀረቡ ተወዳዳሪዎች ሀያሺ ዶላር እንዲከፍሉ የሚያስገድድ አዲስ ህግ ከሰሞኑ ወጥቷል እንዲሁም በህዝብ ተወካዮች ምክር ቤት አባል ለመሆን እጩ ተወዳዳሪ ደግሞ 1000 ዶላር መክፈል ይጠበቅበታል ተብሏል ተቃዋሚ ፓርቲዎችና እጩ ተወዳዳሪዎች በበኩላቸው አዲሱን ህግ የተቃወመው አካላት በአጠቃላይ እነዚህ ተቃዋሚዎች በተቃውሞ ድምፃቸውን ያሰሙ ሲሆን ገዢው ዛኒ ፒኤፍ ፓርቲ ምርጫውን ያለ ተፎካካሪ ማሸነፍ ስለመፈለገ ብቻ ይህንን ህግ ያወጣው ይህን አስቦ ነው በማለት ተናግረዋል